የወንጌል ማህበር የቴሌቪዥን ፕሮግራም ተከታታዮች እንዴት ከረማችሁ እንዴት ሰነበታችሁ እኔ ወንድማችሁ መጋብየው ብለኝ እግዚአብሔር ይመስገን በዚህ ስፍራ ላይ እንግዲህ ይሄ ሶስተኛ ሳምንታችን ነው አዲስ ትምህርት ስንጀምር የጀመር ትምህርት ርዕስ ሰበር ጸሎት በሚል ነው ሰበር ጸሎት ምን ማለት እንደሆነ በቁጥር አንድ ላይ በሰፊው ተመልክተናል ከዛ ክፍል ሁለት ላይ ደግሞ የተመለከተነው ነገር በሰበር ጸሎት በብሉ ኪዳን ያለው እግዚአብሔር ሰዎች እንዴት የእግዚአብሔር ማዳን የእግዚአብሔርን ፈውስ እንዳገኙም አይተናል ሰበር ጸሎት ማለት ጾም ጸሎት እንደሆነ ጸሎት በአጣዳፊና ግልጽ በሆነ መንገድ ከእግዚአብሔር ዘንድ ምላሽ እንድናገኝ ሲፈለግ የምንቀርብበት መንገድ እንደሆነ ረሃብ አድማ እንዳልሆነ ሁለንተናም በእግዚአብሔር ፊት መቀደስ እንደሆነ እየተነጋገር ነው የመጣ ነው ባለፈው ሳምንት ላይ ስለ እያሱ አይተናል እያሱ በጦርነት ሲሸነፍ እንዴት በጾም በጸሎት በእግዚአብሔር ፊት በመውደቃቸው ምክንያት ከሽንፈት ወደ አሸናፊነት እንደቀጠሉ ተመልክተናል እርም የሆነ በመካከላቸው እንደነበረና ያ እንዴት እንዳስወገዱም አይተናል እግዚአብሔር ይመስገን ከዛ በኋላ የተመለከት ነው ነገር ደግሞ ንጉስ እዮሳፍጥ ነው ሀያላን ነገስታት ሶስት ሀያላን ነገስታት መጥተው በከበቡት ጊዜ ወደ ጦርነት ገብጦ ገጥሞ እነሱን ከመግጠሙ በፊት በእግዚአብሔር ፊት ፍርሃቱን ድካሙን የሚሰማውን ነገር አቅርቦ እንዴት ከእግዚአብሔር እርዳታ እንዳገኘና እግዚአብሔር ድብቅ ጦር አስነስቶ ታሪክ እንደቀየረ አይተናል ዛሬም በህይወት ስንኖር ለእግዚአብሔር የሚሳነው እኛ የምናልፍበት የማይቀየር ለእግዚአብሔር የማይሸነፍ ምንም ነገር የለም ስለዚህ በእነዚህ ጉዳዮች የእኛ ጉልበት ሰው በሰው በመሄድ በገንዘብ በመሄድ በዘዴ በመሄድ በምናምን አደል ሁሉም በሚችል አምላክ በመታመን በሱ ፊት ነገራችንን በጾም በጸሎት ብናቀርብ አስደናቂ ፈውስ አስደናቂ ማዳን አስደናቂ ጉብኝት ለመንግስቱ ክብር የሚሆን እኛም ለመመስከር የማናፍርበትን መልካም ነገር እግዚአብሔር እንደሚያደረግልን ተነጋግረናል ይሄ መልእክት ያመለጣችሁ ሰዎች ዩቱዩብ ውስጥ ገብታችሁ በህይወት ቲቪ ቻናል ውስጥ ዩቱብ ቻናል ውስጥ ማግኘት ትችላላችሁ ዛሬ የተቀጣጠርነው ሶስተኛው ክፍል የተቀጣጠርነው ነገር በብሉኪዳን አሁንም በእግዚአብሔር ፊት በጾም በጸሎት በመቅረብ ከእግዚአብሔር እርዳታ የእግዚአብሔር ማዳን የእግዚአብሔር ፈውስ የእግዚአብሔር ምሪት ስላገኙ ሰዎች ለመነጋገር ነው ለምንድን ነው ምክንያቱም መጽሐፍ ቅዱስ ይህንም ያሉ ምስክሮች እንደመመራ በዙሪያችን ካሉልን ይላል እኛ ደግሞ ሸክምን ሁሉ ቶሎ የሚከበርን አጢአቱ አስወግደን የእምነታችን ራስና ፈጻሚ የሆነ ክርስቶስን ተመልክተን በፊታችን ያለውን ሩጫ እንሩጥ ነው የሚል የቀደሙ የእግዚአብሔር ሰዎች የሄዱበት መንገድ የሮጡት ሩጫ ለእኔና ለእናንተ እንደ ደመና ልክ ደመና ሲመጣ ዝናብ ይመጣል እንደምንል እንደ ደመና ለእኛ ምስክርነት እያሱ የወሰደው ህይወት ለእኔ ያደረገው ነገር ለእኔ ትልቅ ትምህርት ነው በህይወት የስንፍና ሲገጥመኝ ሽንፈት ትናንት አሸንፌው ሲሄድበት የነበረው ነገር ሲፈትነኝ ካገኘው ይሄ በጣም በቃ በእግዚአብሔር ፊት እንደወድቅ ይረዳኛል ማለት ነው አያችሁ የኃጢአት ነገር በውስጤ ሲመጣ አቅም ሲያሳጣኝ ጉልበት ሲያሳጣኝ በእግዚአብሔር ፊት መውደቅ አለብኝ ማለት ነው ያን ሰንኮፍ እንዲነቀር እንዲነቀል እዮሳፍት በገጠመው በእንደዚህ አይነት ከበባ የወሰደው ነገር ለእኔ ትልቅ ትምህርት ነው ማለት ነው ለምን አለቅሳል ለምን እጨነቅ ለምን ግር አጋባለሁ ለምን ሰዎችን አስቸግራለሁ ለምን የነገሥታትን ፊትያ ምን እንትን ያደርጋለ ሁሉም በሚችል አምላክ ፊት ራሴን ባዋርድ እግዚአብሔር የመፍትሄ መንገድ አድርጎ ነገሮችን ይቀይራል እግዚአብሔር ይመስገል እግዚአብሔር የተመሰገነ ይሁን ዛሬም የምንመለከተው የመጀመሪያው መጽሐፍ አስቴር እንመልከት ታውቃላችሁ አስቴር የንጉሥ ሚስት ሆና እንድትመረጥ አልጾመችም አልጸለየችም ነገር ግን ተራው በደረሰ ጊዜ ግን እግዚአብሔር ሞገስ ሆኗ እናት ምንም አላስፈለጋትም ነበር የሚለው ስለዚህ በንጉሱ ፊት ሞገስ አገኘች የንጉስ ሚስት ሆነች ምን ያህል ጊዜ እንደዛ እንደኖሩ አላውቅም ግን አንድ ነገር ሆነ በዛ በመ27 አገር ላይ የሰለጠነ ንጉስ አንድ አዋጅ አወጣ አይሁድ ባሉበት ቦታ ሁሉ ተይዘው እንዲገደሉ ይህም የሚፈጸምበት ቀን ተብሎ ቀን ተቀጥሯል ለዛ ምክንያት የሚሆኑ ሃማ የሚባል የአይሁድ ጠላት ነው የነበረውን ስልጣን ተጠቅሞ የንጉስን ለንጉስ መቅረቡን ተጠቅሞ መርዴኮስ ለሱ አለማለቱን አዝቅ አለማለቱን ያለውን ነገር አይቶ ስለጠላው አንተም ብቻ ዘርን አጠፋለሁ ብሎ በንጉስ ማህተም አይሁድ የሚገደሉበትን ቀን ያሳወጀ ሰው ነው በዚህ ጊዜ በአይሁድ ትልቅ ድንጋጤ የሆነ በአይሁዶች መካከል ትልቅ ድንጋጤ ሆነ ቀላል ነገር እንዳይመስላችሁ ኤርትራውያኖች በሙሉ ከኢትዮጵያ ወታች ሂዱ ሲባል የተሰማን ስሜት ትዚላቸዋል ኢትዮጵያ ውስጥ በነገስታት የሚታወጅ ነገር እዛ ኤርትራ ውስጥ ያሉ ደግሞ ኢትዮጵያኖችንም ደግሞ እንዴት እንዳባረሯቸው እናውቃል ነገስታት የሚያመጧቸው ነገሮች የሚያደረጓቸው ነገሮች ጉዳቱ ሰፊ ነው ጥቅሙም ጥሩ ነው ጉዳቱም ከባድ ነው ይሄ በሆነ ጊዜ መርዶኪዎስ ለአስቴር መልእክት ላከ እንዲህ ብሎ ጻፍ አስቴር ምዕራፍ 4 ቁጥር 13 ላይ መርዶኪዎስም አክራቴዎስን ሂድና ለአስቴር እንዲበላት አለው አንቺ በንጉስ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ በዚህ ጊዜ ቸል ብት ረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል አንቺና የአባትሽ ቤት ግን ትጠፋላችሁ ደግሞስ ወደ መንግሥት ያመጣሽው የመጣሽው እንዲህ እዚህ ላለው ጊዜ እንደሆነ ማን ያውቃል አስቴርም እንዲህ ብሎ ለመርዶኮስ እንዲመልስ አዘዘችው ሄደ በሱሳ ያሉትን አይሁድ ሁሉ ሰብስብ ለእኔም ጹሙ ሶስት ቀን ለሊትንና ቀኑን አትብሉ አትጠጡም እኔና ደንገጥሮቼ ደግሞ እንዲሁን እንጾማለን ምንም እንኳ ያለ ህግ ቢሆን ወደ ንጉሥ እገባለሁ ብጠፋም እጠፋለሁ በመርዶኪዎስ መርዶኪዎስም ሄዶ አስቴር እንዳዘች ሁሉ አደረገ ይላል አስቴር መርዶክዎስ ታውቃላቸው አጎቷ ነው የአባቷ ወንድም ነው የእናቷ የአባቷ ወንድም ነው እና ይሄ በአይሁድ ላይ የታወጀውን የሞት አዋጅ ብቸኛ ልትገለብጥ የምትችል እግዚአብሔር ቀድሞ ወደ ቤተ መንግስት ያስገባት አስቴር ናት ስለዚህ ጠራት መልክተኛ ያላከባት አንቺ ለዚህ ቀን ሊሆን ይችላል እግዚአብሔር አስቀድሞ ስለሚያቅ የንጉሥ ሚስት ያደረገሽ ፍጠኝና ሄደሽ ለንጉሱ ንገሪው አዋጅን በአዋጅ እንዲገለብጥ አድርጊው ምናልባት በቤተ መንግሥት ውስጥ ነኝ ያለሁት ይህ አዋጅኔን አይመለከተኝም ቤተሰቦችንም አይመከተ እድን ብለሽ አስበሽ ከሆነ አንቺና የአባትሽ ቤት ትጠፋላችሁ ላይሁድ ግን መዳንና ረፍት ከሌላ ስፍራ ይሆናል አላት ምን አይነት የምነት ሰው ነው መርዶኪዎስ ምን አይነት የእምነት ሰውን በእግዚአብሔር ፕሮግራም አይሁዶች እንደሚኖረ ያውቃል የእግዚአብሔር አጀንዳ ያለባቸው ሰዎች እንደሆኑ ያውቃል ማንም የተናደደ ተነስቶ የሚያጠፋቸው አይደሉም ማንም እንደፈለገ ሊያደረጋቸው የሚችሉ አይደሉም የእግዚአብሔር ፕሮግራም አለባቸዋ እነዚህን አይሁዶች መንካት የእግዚአብሔርን አጀንዳ የእግዚብሔርን ፕሮግራም የመንግስቱን አጀንዳ መንካት ማለት ነው ማ ነው ከእግዚአብሔር ጋር ተጣልቶ መቆም የሚችለው ከእግዚአብሔር ጋር የሚጣላ ይደቃል ይሄን ነው የሚላት ይሄ ሰው ስልጣኑን ተመርኩዞ በመቶ በመ27 ሀገር የነገሰ ንጉሥ ሲያስቡት አሜሪካ መሪ አስቡ በእኛ ዘመን በ27 ሀገር ላይ አልነገሰችም አሜሪካ በጣለያየ ሲስተም ተጽዕኖ አመጣለች እ ይሄ ንጉስግ እነዚህ 127 ሀገራት ሙሉ ለሙሉ በሱ ነው ቁጥጥር ስራ ያሉት ልክ በኢትዮጵያ ውስጥ ያሉትን ክልሎች ክፍለ ሀገሮችን የኢትዮጵያ መንግስት መሪ ዋናው እንደሚመራ እንደማለት ነው ልክ 52 ሁለቱን ስቴት የአሜሪካ መሪ እንደሚመራው ትናንት እኮ የነበሩ ነበሩ እነሱ ተጠቅለለው ነው እኮ ስለዚህ እንዲህ አላት ስሚ አላት ገብተሽ ንገር ይህም ባታደርግ አንቺም የአባትሽን ቤት ትጠፋላችሁ ለአይሁድ ግን መዳን ከሌላ ስፍራ ይሆንላቸው አለ አስቴር ወደ ንጉሥ ቤት ከገባች በኋላ አንድ ያወቀችው ሚስጥር ለካ የንጉሥ ሚስት መሆን ማለት ጠዋትም ቀንም ማታም ከባላ ጋር አብሮ መኖር ማለት አይደለም ለካ ንጉሱ ትልቅ ኃላፊነት ያለበት ስለሆነ ከሚስቱ ጋር የሚያሳልፍበት ጊዜ የረፍት ጊዜ ያለው የጨውት ጊዜ ያለው ሌላው ጊዜ ቀንም ይሁን ለሬት የሥራ ጊዜ ነው ብዙ ጉዳዮች ያሉ ንጉሱንም የሚመለከት ስለዚህ መምጣት አትችልም ንጉሥ ረፍት በሚያስፈልግበት ጊዜ በቅድ ነው በፕሮግራም ነው የሚወጣው እሱ ከዚህ ውጭ የንጉሥ ነ ሚስት ነኝ ብላ እግሯን አንስታ ወደ ንጉሱ ብትገባ ቤተ መንግስት ውስጥ ብትሆን እኮ ነው አትችልም ወደ ሱ ቦታ መግባት እሷ ያለችበት ቦታ ሌላ ነው እሱ ያለበት ቦታ ሌላ ነው ወደ ንጉሥ ጋር ብትገባና ንጉሱ ፍቃደኛ ባይሆን መምጣቷን በመልካም ባይመለከተው ትገደላለች በቃ ይሄ ህጉ ነው ይሄን የገባት ከገባች በኋላ ነው ሞርዶክስ ይሄን ያቅ ምክንያቱ መንግስት ውስጥ አልኖረማ ስለዚህ እንዲህ አለች ጥሩ ያልከው ነገር ገብቶኛል እሄዳለሁ እገባለሁ ግን ዝም ብዬ ገብቼ የምነግረው ጉዳይ አይደለም ሞትን ያህል ነገር ነው ምጋፈጠው ስለዚህ አንድ ነገር አድርጉ በንጉሱ ፊት ሞገስ እንዳገኝ ሶስት ቀን በሱሳ ከተማ ያሉት በሙሉ ጽሙ ጸልዩ ለእኔ ጽሙ ጸልዩ ሞገስ እግዚአብሔር እንዲሰጠኝ የእግዚአብሔር ማዳን ከፊቴ እንዲወጣ ጾሙ ጸለዩላት እሷም በንጉሥ ቤት ውስጥ ና ደንገጥሮች አብሯት የሚረዷት ሴቶች የንጉሱ ሚስት የሚከታተሏት ማለት ነው እነሱ በሙሉ እንድትጾሙ በቃ እንዴት መናወጥ እንደሚሆን ተመልከቱ ከጠዋት ጀምሮ ሙሉ ቀን እሷን በማስተናገር ቢዚ የሚሆኑ ሰዎች ነበሩ እኮ ሌሎቹ ለሶስት ቀን ቀን ይሁን ለሊቱን አይጠጡም አይበሉ እኔ ጾም አለ ስጾም ማታ ላይ በላለሁ ሳይበሉ ሳይጠጡ ሶስት ቀን መጾም ለእኔ በጣም ከባር በእግዚአብሔር ጸጋ ግን ይቻላል ራስም ማስለመድ ይጠይቃለዚ አይሁድ በሙሉ ተከማሽተው ጾሙ የሚጾሙ ዝም ብለው አይደለም ውደቅ ተነስ ለማለት አይደለም ስፔሲፊክ ነው ጉዳዩ ለአስቴር ሞገስ ስጣት ንጉሱ ፊት ቀርባ የምትናገረው ነገር እንድትደመጥ ሞገስ ሁናት ይሄ ነው ጸሎት ሞገስ ሁናት ስትገባ በፊቱ ሞገስ ታገኝ እግዚአብሔር ይመስገን አስቴር በንጉሱ ፊት ገባች ራፍ አምስት ቁጥር ሁለት ላይ ንጉሱም ንግስቲቱን ቁጥር ቀን አስቴር ልብስ መንግስቷን ለብሳ በንጉሱ ቤት ትዩ በንጉሱ ቤት በውስጠኛው ወለል ቆመች ንጉሱም በቤቱ መግቢያ ትይዩ በቤተ መንግሥቱ ውስጥ በንጉሱ ዙፋን ላይ ተቀምጦ ነበር ይላል በመንግሱ ዙፋን ላይ ተቀምጦ ነበር ንጉሱ ንግስቲቱ አስቴር በወሉሉ ላይ ቆማም ባየ በአይኑ ሞገስ አገኘች ንጉስም በእጁ የነበረውን የወርቁን ዘንገ ለአስቴር ዘረጋላት አስቴርም ቀረባ የዘንጉን ጫፍ ነካጅ ድንገት ስትገባ ንጉሱ በዙፋኑ ላይ ተቀምጦ የንግስና ልብሱ ለብሶ ትልቅ ጉዳይ ላይ ነበር የነበር እሷ ትመጣለች ብለል የሚለበሰ ሲሬስ የሆነ ጉዳይ ነበረ ማለት ነው ንጉሱን የንግስና ልብስ የሚያስለብስ በዙፋኑ እንዲቀመጥ የሚያደርግ ጉዳይ ነበረ ማለት ነው በዛ ጊዜ ነው የሚገርማችሁ ነገር አስቴር በዛ በምንጣፉ ላይ ቆማ ከሩቅ ያያት በፊቱ ሞገስ አገኘች ልቡ ደነገጠ አስቴር አላት ወልካም አላት እንኳን እንደና መጣሽ አላት እንደ ቆኔ አላት ንጉስን በእጁ የነበረውን የወርቁን ዘንግል አስቴር ዘረጋላት ይላል አነሳ ነይ ማለት ነው ይፈልክሽውን ጠይቂ ነይ በቃ ተቀብዬሻለሁ ማለት ነው ሰበር ጸሎት የሚሰራውን ታሪክ ተመልከት ሞት ወደ ህይወት ተለወጠ ውድቀት ወደ ክብር ተለወጠ ዛሬን የምሰብከው ስብከት ታሪክ የተፈጸመው ወርቅ የወርቁ ዘንግ በመነሳቱ ምክንያት ነው ባይነሳ ኑሮ ትገደል ነበር አይሁድም ይጠፉ ነበር እርግጥ ሌላ ብዙ ታሪኮች ሊያሳልፉ ይችላሉ ንጉሱም ንግስቲቱ አስቴር ሆይ የምትለምኙ ምንድን ነው የምትሽስ ምንድን ነው እስከ መንግስቴ ኩሌታ እንኳን ቢሆን ይሰጥሻል አላት በቃ ይሄ ነው የጾም ጸሎቱ ውጤት ይሄ ነው እግዚአብሔር በፊቱ በጾም በጸሎት ለወደቁ ሰዎች ሰጠው መልስ ይሄ ነው ምንድነው ምትለምኝ ለመዝናናት እንዳልመጣች ያውቃል ምክንያቱም የራሱ ጊዜ ስላለውያ ያ አሁን ጉዳይ ስላለባት ነው እንዲ ሰብራ ምንም ይሆን ጠይቅኛል እንደ በቃ የመንግስቴን እኩሌታ እንኳን ቢሆን የመንግስቴን ኩሌታ እንኳን ቢሆን ስጠይ ማለት መንግስትን ለሁለት ክፈልልኝ ክፍለች ጠይቅ ብትሰጥሽ ማለት አይደለም የትኛውንም ጥያቄ የመጠየቅ መብት በትህትና እያስረዳት ነው ሰዎች ቤት ለማደር ስንሄድ እንደ ቤት ይሰማ ሲሉን ምን ማለት ነው ደስ ይበልህ ማለት ነው እንጂ እዛ ቤት ውስጥ ገብተን ሰዎቹ የሚተኙበት አልጋ ላይ ማለት አይደለም እንደ ቤት ይሰማ ማለት ቤት ነው ማለት አይደለም የጨዋ ንግግር ነው እንግዲህ ስርዓት ይዘ ነገሮችን ጠይቅ እንደማለት ነው ስርዓትና መልክ ባለው መንገድ እዛ ቤት ውስጥ ብትቆይ መክረም ትችላለ ነው እንደዚም ብለ ጥሉ ጥሉ ብትል ግን እንደ ቤት ይሰማ ብለውኛል ብለ ከመሰ እንትን እያወርቀ ብትሯራት አይሆንም የንግግር ጨዋነት ነው የመንግስቴን እኩሌታ አለ ከዛ የሆነውን ነገር ታውቃላችሁ ሃማ አይሁድን ሊያጠፋ የፈለገው ሰው የቀጠረው የሞት አዋጭ ቀን እስኪደርስ ድረስ አላስችል ብሎት መርዶኪዎስን ለማስገደል በዘጋጀው ገመድ ላይ ተሰቀል እንደገና አይሁድ ሊሞቱ በተወሰነበት ቀን አይሁድ በጠላቶቻቸው ላይ ሰለጠኑባቸው ይላል ነገር ተገለበጠ ከሆነው ነገር የተነሳ አህዛቦች እንዲሁም አይሁዶችን ፈሩ መርዶኪዎስ ትልቅ ባለስልጣን ሆነ በዛ መንግስት ላይ እንደውም ሰዎች አይሁድ ሁሉ ሆኑ ከመጨነቃቸው የተነሰ ያን ሁሉ ታሪክ የቀየረው ምንድን ነው ጾም ጸሎት ሰበር ጸሎት እግዚአብሔር ይመስገን እኔንም እናንተንም እግዚአብሔር ይርዳል ስንጨነቅ ግራ ስንጋባ ስንከበብ መጥፎ ነገር ሲገጥመን ከመባከን እማየውን ቦታ ከመሄድ መልስ በማይሆን ፈውስ ወደማይሆንበት በእንዲ አይነ ቦታ ከመሄድ የእግዚአብሔርን ፊት ብንፈልግ ወገኖቼ እግዚብር ይይራል እግዚአብሔር ታሪክ ይቀይራል እግዚአብሔርችን ምድር ሲረዳ ነ አይቻለሁ ኢትዮጵያን ሲረዳ በይኔ በብሌ ነው አይቻለሁ የኢትዮጵያ ጉዳይ በዩናይትድ ኔሽን በወርከ አራሁለት ጊዜ በላይ ስለ ኢትዮጵያ ጉዳይ ስብሰባ ሲደረግ እስቲ ተመልከቱ እነዚህ ስብሰባ የሚያደርጉት ዋኖቹ እኮ ናቸው የማጥፋት የመገልበጥ የማፍረስ አቅም ያላቸው ናቸው የሚሰበስቡት ግን ቋንቋ እየደባለቀ እግዚአብሔር ጣልቃ እየገባ እግዚአብሔር ከድህነት በታች የሆነችን አገር እግዚአብሔር ቆሞ እየተሟገተ ታሪክ ቀይሮ እግዚአብሔር የጀመረውን ነገር በሕይወታችን አስቀጠል እንደዚህ ኮ ማለት እኮ ነው ዛሬም እኮ እግዚአብሔር ሕያው ነው ዛሬም ይሰራል እግዚአብሔር ይመስገን ወገኖቼ አስቴር በመጾሟ በመጸለዋ ታሪክ ተሰራ እሱ ብቻ አይደለም ያን ቀን ስለ እሷ በመጾሙ በመጾሟ ምክንያት መጽሐፈ አስቴር የሚለው ታሪክ በዛ ምክንያት ቀጠለ አይኖርም ነበር ዛሬም ጾም ማወጅን ወገኖቼ የታይታ እናርገው የሆነ አላርለም ራሳ እንደ ግብዞች ራሳችንን የምናካብድበት አይሁን በስውር በሚያይን አምላክ ፊት ግን ብንጾም ብንጸልይ እግዚአብሔር ታሪካችን ያስቀጥላል ሌላው የእግዚአብሔር ሰው ደግሞ አንድ ማን ዳንኤል ዳንኤልን ነቢዩ ዳንኤልን ተመልከቱ ይሄ ነቢዩ ዳንኤል በምዕራፍ አስር ላይ ይሄ ነቢይ ነው ታውቃላችሁ እግዚአብሔር የሚወድ ሰው እግዚአብሔር የሚፈራ ሰው ብዙ ታሪክ ትንቢተ ዳንኤል የሚለው በእሱ የተጻፈ ነው ምዕራፍ አስር ላይ አንድ ሚስጥር ተገለጠለት ለአንብብላችሁ ቁጥር አንድ ላይ በፋርስ ንጉስ በቂሮስ በሦስተኛው ዓመት ብልጣሶር ለተባለው ለዳንኤል ነገር ተገለጠለት ነገሩም እውነት ነበር እርሱም ታላቅ ጦርነት ነው ነገሩንም አስተዋለ በራዩ ውስጥ ማስተዋል ተሰጠው በዚያ ወራት እኔ ዳንኤል ሶስት ሳምንት ሙሉ ሳዝን ነበሩ ማለፊያው እንጀራም አልበላውም ስጋና ጠጅም በአፍ አልገባም ሶስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ይላል ይሄ ዳንኤል የእግዚአብሔር ሰው ነው ተኝቶ ህልም አለም ራያየ በህልሙ ያየው ህልም ከእግዚአብሔር የሆነ መልክት ነው ነገር ተገለጠለት ይላል ለተባለው ለዳንኤል ነገር ተገለጠለት ነገሩም እውነት ነበረ እርሱም ታላቅ ጦርነት ነው ነገሩን አስተዋለ ይላል ህልም በድካም ብዛት ይታያል በዳብሎስ ከዳቢሎስ ይታያል ጠላት ዳቢሎስ የሚያስጨንቃቸው ለሊት አሉ። እንደገና እግዚአብሔር ደግሞ በአንድ በሌላም በህልምም እንደሚናገር መጽሐፍ ቅዱስ እግዚአብሔር ይናገራል እግዚአብሔር ለዳንኤል በህልም ተናገር ያየውን ነገር አስተዋል ነገሩ ጦርነት ነው ደግሞ እውነተኛ ነገር ነው እንደዚህ ይሆናል እኮ አንዳንድ የምናያቸው መልክቶች እኮ መልእክት መሆናቸውን ደግሞ ሪል መሆናቸውን እኮ እናውቃለን ዝም ብሎ ቅሸትም የሚሆንበት ጊዜ አይተን የምንረሳቡ ነገሮች አሉ ዳንኤል ይሄን ሚስጥር ካየ በኋላ የእግዚአብሔር ሰው ስለነበረ የበለጠ ነገሩ እንዲብራራለት ፈታ ብሎ ነገሮቹን ማየት እንዲችል በእግዚአብሔር ፊት በጾም በጸሎት ወደቀ ለምን በጾም በጸሎት ዳንኤል ወደቀ ተሸንፎ ነው እንደ እያሱ አይደለም ተከቦ ነው ትልቅ አያል ነገር መቶ ከቦት ነው እንደ አይደለም እንደ አስቴር የቦታ አዋጅ መጥቶበት ነው አይደለም አይደለም እንደሱ አይደለም ኖ ነው ሚስጥር ተገልጦለት ይሄ ለየት ወዳለ መንፈሳዊ መገለጥ ውስጥ እንዲገባ ነው የጾሙ ጥቂት ነገር ነው እግዚአብሔር ያሳየው ጥቂት ነገር እውነተኛ ቢሆንም እውነት ቢሆንም ጦርነት ቢሆንም ግን ጥቂት ነገር ነው? ይሄን ነገር እግዚአብሔር በጥልቀት አሳየኝ ብሎ ጮኸ ስንት ቀን እንደ ጸለይ ታውቃላችሁ ሀያ አንድ ቀን ሙሉ ነው የጾመው መስሪያ ቤት አልቀረም ስራውን ይሰራል ምክንያቱም ይሄ ድንገት ትናንት ዛሬ ያየው ነገር እኮ ድንገት ስለዚህ ስራዋል ከዛ ጊዜ ጀምሮ ዳንኤል እራሱን በእግዚአብሔር ፊት በትህትና አዋርዶ በጸሎት መንፈስ ሆኖ እየጾመ በውስጥ ሰውነቱ ፊቱን ተቀብቷል ምን ብሏል ሰዎች ጾመኛ እንዲመስል አደለም እያደረገ ያለው በእግዚአብሔር ፊት ነው እያደረገ ያለው ስራውን ይሰራል ባገኘው ክፍተት ቦታ ይጸለያል ሄዶ እንዲ እያደረገ በእግዚአብሔር እድልብ ካገኘ ቤቱ ይጸልያል ይጋደላል ሚስጢሩ እስኪ ይስፋፋለት በኋላ ላይ ከእግዚአብሔር ዘንድ መልስ እንደመጣ ተመልከቱ ቁጥር 12 ላይ እርሱም እንዲህ አለ ዳንኤሉ ያትፍራ ልብ ያስተውል ዘንድ ሰውነት በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃል ተሰምቷል እኔም ስለ ቃል መጥቻለሁ የፋርስ መንግስት አለቃ ግን አንድ ቀን ተቋቋሚ እነም ከዋነኞቹ አለቆች አንዱ ሚካኤል ሊረዳይ መጣ እኔም ከፋርስ ነገስታት ጋር በዚያ ተውኩት ራዩም ገና ለብዙ ዘመን ነውና በኋላኛው ዘመን ለህዝብ የሚሆነውን አስታውቅ ዘንድ አሁን መጥቻለሁ ይህንም ቃል በተናገረኝ ጊዜ በተናገረ ጊዜ ፊቴን ወደ ምድር አቀረቀርኩ ዲዳም ሆንኩ ይላል መላክቱ መልአኩ መጥቶ የነገረው ነገር ምንድን ነው ልክ መልእክቱን አይተ ጠዋት ራስን አዋርደ በእግዚአብሔር ፊት ጾም ስታወች ፊቱን መፈለግ ስትጀምር እግዚአብሔር ሰምተዋል መልስ ሰጥቶኝ ሂድለት ለዳንኤል ይሄን ነገሩ ብሎ መልእክት ልኮኛል ግን ወደ አንተ እየበረርኩ ስመጣ የፋርስ አለቃ ግን ተቋቋሚ ባየር ላያል የፋርስ አለቃ ማለት እያንዳንዱን አካባቢ የሚገዙ ገዢ መናፍስቶች አሉ ርኩሳን መናፍስቶች የጨለማው ዓለም ገዥ ይላል ይህን የወደቅ ዓለም የሚገዛ የሚቆጣጠር እኳል ስለዚህ ይሄ መልአክ መጥቶ መልሱን ለዳልል ነግሮት መልእክቱ ለብዙዎች መጽናናት እንዳይሆን አጋንን ተቋቋመው መልአኩን ተቋቋመው እ የመልአክ ጦርነት ምን አይነት እንደሆነ አላውቅም? ግን ተዋጉ እንደ ሻቦላ እንደማለት መሰለኝ ጦርነት ላይታቸል በሻቦላ በቃ መልአኩ ገብርኤልና የፋርስ አለቃ በሌላ ነገር ተፈሳፈሱ ይባላል በቃ ተባባሉ አሸንፎት ሊመጣ አልቻለም ሀያ አንድ ቀን ያዘገየው ወገኖች መጨረሻ እግዚአብሔር አይቶ በልበልበል ሚካኤልን አዘዘው ሂድ ሂድ አለው ሚካኤል መጣና ገባና በመካከል ሱራሱ የጦረኛ መልአክ ነው ገብቶ ሲዋጋ ያ ላጥ ብሎ መጥቶ ለዳንኤል መልክት ነገር እባብና ጊንጡን ትጫሙ ዘንድ በጠላት ሥልጣንን ሰጠቻቸዋል የሚጎዳቸው አንዳች ነገር የለም የሚለው አስደናቂ ነገር እኮን ሰይጣን እንደሰማይ እንደ መብረ ከሰማይ ሲወድቃየው የሚለው ቃልኮ እጅግ የከበረ ነገር ነው እማይወድቅ ነው የወደቀው ነው የወደቀው ነው የወደቀው ዛሬ በጌታ ስም የምናዘው መንፈስ እኮ ወገኖቼ ይሄ በጉልበት አይደለም በቅባት አይነት አደለም በሆነ በመንፈስ አይነት እኮ አይደለም እግዚአብሔር በሰጠን ስልጣን ነው የመታ ነው እንጂ እንዴ መልክተኛውን መልአክ እንዴት እንደተቋቋሙ እነዚህ መናፍስቶች ተመልከቱ ወገኖች ክብር ሁሉ ለእግዚአብሔር ይሁን ዛሬ አንተ በኢየሱስ ክርስቶስ የምታዘው መልአክ እኮ የሚታዘዝ ክፉ መንፈስ እኮ የወደቀው መልአክ እኮ ነው ከዛ ሚስጥር ተገለጠለት ያን ታሪክ ተጻፍ አያችሁት ሚስጥሩ ተገለጠለት ተብራራለት ለካ ሰበር ጸሎት የሚታወጀው ለበለጠ ሚስጥር ለበለጠ መረዳት ነው እንደን አይነት ለአገልጋይ ላለ ሰው ስነ መለኮት አጥንቶ መጥቶ ተምሮ ዲግሪውን ይዞ ዲፕሎሙን ይዞ ማስተርሱን ይዞ መቶ ምን ችግር አለ ታሪኩን አውቀዋለሁ ጥቅሱን አውቀዋለሁ ዳራውን አውቃለሁ እያለ ቢናዘዝ የማንንም ልብ አይነካ መማራችን በጣም አስፈላጊ ነገር ነው ማወቃችን አስፈላጊ ነገር ነው የመጽሐፍ ቅዱስን ታሪካዊ ዳራውን ማወቃችን ትክክል ነገር ነው ግን መልክተኛውንም መቆም አለብን እሱ ከኛ ጋር መቆም አለበት መልክቱን እግዚአብሔር መስጠት አለበት እንደሱ ለመሆን ደግሞ በመለኮት ፊት በጾም በጸሎት ስንቀርብ እግዚአብሔር ነገሮቻችን ይቀይረዋል መጽሐፍ ቅዱስ ታውቃላች መጽሐፍ ቅዱስ በሰው ባህል በሰው ቋንቋ በሰው ካልቸር የተጻፈ የመለኮት ትየእግዚአብሔር መልክት ነው ስለዚህ ሰዋዊ የሆነውን ፓርት ነው ልናቅ የምንችለው መለኮታዊን ፓርት ግን ከእሱ ጋር ያለን ጥብቅ ዕብረት ነው የሚወስነው ነው ዛሬኔ ስለ ሰበር ጸሎት ስነግራችሁ እኮ እንዲ ሳይሻል ቀርም ብዬ መርጭ ያመጣሁት ነገር እ አይደለም እግዚአብሔር እንዲህ እንዳስተምር በልቤ ስለሞላል ሰበር ጸሎት ይፈልጋል እግዚብሔር ይመስገል የመጨረሻ የነነዌ ሰዎችን ልታዩ ትችላላቸው ትንቢቴ የሆናስን ነነ ወይ በሶስት ቀን ትገለበጣለች ብሎ ዮናስ በተናገረ ጊዜ ከንጉሱ ጀምሮ ተራው ህዝብ በሙሉ በእግዚአብሔር ፊት ጾም ጸሎት አወጁ አይሁዶች አይደሉም የእስራኤል የአብርሃም ዘሮች አይደሉም። ነገር ግን እግዚአብሔር የሁሉ ፈጣሪ ነውና ያመጣውን መልእክት ደንግጠው እግዚአብሔር እንደላከው አምነው ጾም አወጁ እንሰሳው ከብቱ በጉ ፍየሉ ሁሉ አልወጣም የዛን ቀን በጋጣ ውስጥ በበረት ውስጥ ተቀመጡ ህፃናት ሁሉ እንኳን አይጠቡም ህፃናት ራሱ ጡት ካልጠቡ እንዴት እንደሚያለቅሱ ታውቃላችሁ ከተማ ሁሉ ዋይታ ሆነ ለቅሶ ሆነ ካዋቂ እስከ ህፃናት ከብቱ ሁሉ በጉ ውስጥ አልወጣም ለምን አንወጣም ብሎ መጮሆ ረብሻ ሆነ በጣም አይለኛ አዋጅ ማለት ይሄ ነው እግዚአብሔር በነነዌ ላይ ክፉ ነገር ከማምጣት ተጸጸተ ማራቸው በዚህ ዮናስ እንዳዘነ ታውቃላቸው ግራና ቀኛቸውን የማያውቁ እነዚህ መቶ 2 ሺ ህዝብ አንዴ ጥፋ ኔራራላቸዋለ አለ እግዚአብሔር ሰበር ጸሎት ታሪክን ይቀይራል ህይወትን ይቀይራል ወገኖች የሚቀጥለው ሳምንት በአዲስ ኪዳን ያሉ አማኞችስ ሰበርን ጸሎት እንዴት ነው የሚጸልዩት አይጸልዩም ነበር በደምነ የሚጸለየው በደምነ የሚጸለየው የተጠየቀ ጥያቄ ለምን ያንተ ደቀ መዛሙርት የማይጾሙት ዝም ብሎ የሚበሉት ብሎ ኢየሱስን ጠይቀውታል እነሱ የሚጾሙበት ጊዜ አለ ብሏቸዋል መቼ ነው የጾሙት እኛ የአዲስ ኪዳን አማኞች እንዴት ነው መጾም ያለብን ለምንድ ነው መጾም ያለብን እስካሁን የነገርኳቸው የብሉ ኪዳን ቅዱሳን ናቸው አሁን ደግሞ ፕራክቲካል በእኛ ህይወት ውስጥ እንዴት ነው መሆን ያለበት? የሚቀጥለው ሳምንት እንቀጥላለን ወገኖች ሰምታችሁ አድንቃችሁ አይገርምም አትበሉ የሚደነቅም የሚገረምም ነገር የለም ይህ ኮ መልእክት ነው የእግዚአብሔር ሰው ከሆንክ ጹም ጸሊ አልተከበብክ ከሆነ በሽንፈት ህይወት ውስጥ አልሆንክ ከሆነ በእንቆቅልሽ ውስጥ አልሆንክ ከሆነ ወደ ከፍተኛ መንፈሳዊ ድገት ውስጥ ለማምጣት እንደ ዳንኤል ጾም ያስፈልጋል የእግዚአብሔር ሰው ሁሉን ይመረመራል እሱ በማንም አይመረመርም እንዲያስተምረው የጌታ ልብ ማናውቆት ይላል ዛሬ እኮ ስለ ቤተክርስቲያን ጉዳይ ስለ ሀገራችን ጉዳይ ሰዎች በሚጨነቁበት ጊዜ እኛ መንፈሳዊ ሰዎች ከሆንን እኮ ቀድመን በመንፈሳዊ ዓለም ውስጥ የእግዚአብሔርን ፕሮግራም ከተረዳን እኮ ምንም ችግር የለም ምንም ችግር የለ ለምን ድብልቅልቆ አይወጣ የእግዚአብሔርን እጅ እዛ ውስጥ እናስተውላለን ቤታችን ኑሯችን ምን አለ አንተ ስለ ቤት ምን ስለ ልጆች ምን አለ ስለ ምን አለ ስላለህበት ቦታ ስለምትሰሪበት መስሪያ ቤት ስለ እያንዳንዱ ነገር ምሪት እኮ ይፈልጋል የእግዚአብሔር አብሮነት ከእኛ ጋር መሆን አለበት እንዲህ እንዲሆን ከተፈለገ ጾምን ማወጅ አስፈላጊ ነው እግዚአብሔር የሰማነውን ይባርክልን እንጸልያለን እግዚአብሔር አባቶ ሆይ እናመሰግንሃለን እነ ነነዌ በመጾሙ አመለጠች ዳነች ዳንኤል በመጾሙ ሚስጥር ተገለጠለት አስቴር በመጾሟ ሞገስ አገኘች እኛም በፊትህ አንተ የምትፈቅደውን ጾም በመጾምና በመጸለይ እግዚአብሔር ሆይ ሞገስ እንድናገኝ መልስ እንድናገኝ ምስጢር እንዲገለጥልን በኢየሱስ ም ይህን የሚሰሙ ወገኖቼ ይፈወሱ ቃለ መንፈስ ያገኛቸው በጌታ በኢየሱስ ክርስቶስም ነፃ ይውጡ እኔንም ስለረዳሃኝ አንደ በቴን ስለከፈት ይህን የከበረ ነገር ለመናገር ስላልተከለከልኩ አቅም ስላገኘሁ አመሰግናሃለሁ ሁሉ ላአንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን